ሰላም ጤና ይስጥልኝ እንደምን አላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ እኔ እግዚአብሔር ይመስገን በጣም ሰላም ነኝ ዘማሪት ሶፊያ ሽባባውና ፓስተር ዘማሪ ኬፋ ሚደቅሳ ዛሬ በፌስቡክ ላይቭ ቀርበው የተለያዩ ሐሳቦችን አንስተው ሲወያዩ ነበር ካነሷቸው ሐሳቦች ውስጥ እኔን የሳበኝ ደግሞ የሶሻል ሚዲያን አጠቃቀም በተመለከተ ያነሷቸው ሐሳቦች በጣም ገዝተውኝ ነበር በዚህ ዘማሪ ሶፊያ ሽባባውና ፓስተር ኬፋ ሚደቅሳ በሶሻል ሚዲያ አጠቃቀም ያነሷቸው በርካታ ሐሳቦች በዚህ ዘመን ላለን በሶሻል ሚዲያ ለምንጠቀም ሰዎች ትልቅ ትምህርት የሚሰጥ ሐሳብ ሆኖ ስላገኘሁት ወደናንተ ይዤላችሁ ቀርብ ያለው ዘማሪ ሶፊያ ሽባባው በፌስቡክ ላይ በመትጽፋቸው ጽሁፎች በሚነሱ ጥያቄዎችና በተለያዩ ሁኔታዎች በሰጠችው መልስ ቪዲዮ ይጀምራል ተከታተሉት ያንጻል ብዬ እስካሁን ጽፈው የነበረው ሰዎችን ለማነጽና ከመጥቀም ውጪ ሌላ ምንም ሞቲቭ የለኝም በተለይ ደግሞ ወንጌልን ከማድረስ ስለ ክርስቶስ ኢየሱስ ያልሰሙ ሰዎች ካሉ ትልቁ ጉጉቴ ምድር ላይ ኢትዮጵያ ሙሉ በሙሉ በወንጌል ተደርሳ ሰው ሁሉ እኔ ቀመስኩትን የጌታን ፍቅር አይቶ እኔ ያየሁትን የእግዚአብሔርን ቸርነትና ምህረት አይቶ በቃ የሃይማኖት ለውጥ እንዲመጣ ሳይሆን ኢየሱስን ሰው በግሉ እንዲያውቅ በጣም ጉጉት አለኝ ከዚህ የተነሳም አንዳንድ ጽሁፎችን ጽፋለሁ በየጊዜው በዚህ አጋጣሚ ኦርቶዶክሶችን የሌላ እምነት ተከታዮችን ኦፌንሲቭ የሆነ ነገር ሳላውቀው ተናግሬ ከሆነ ይቅርታ መጠየቅ እፈልጋለሁ ማንንም ሰው የማስቀየም የማንንም እምነት የማንቋሸሽ ሞቲቭ የለኝም ለናንተ ካለኝ ፍቅር በእውነት እኔ ያየሁትን ያረጋግጥኩትን ነገር በህይወቴ ላይ በቃ ታንጀብል የሆነ ነገር ስላገኘውኝ መጽሐፍ ቅዱስ የሚባለው ቅዱስ መጽሐፍ እውነተኛ የሚሰራ ኃይል ያለው መንፈስ ያለው የሚፈውስ የሚያድን ብዙ መንፈሳዊ ሚስጥር ያለው የህይወት ማር የሆነ መጽሐፍ ስለሆነ ስላገኘሁት ህዝቤን ደግሞ ስለምወድ ኢትዮጵያን ህዝብ ስለምወድ በተለይ በጣም ብዙ ጉስቁልና ብዙ መከራ ያየ ህዝብ ብዙ የተንከራተተ ህዝብ ስለሆነ ከዚህ ሁሉ መከራ ውስጥ የሚያወጣው እውነት መጽሐፍ ቅዱስ ላይ ስላለ ይሄንን እውነት እያወቅኩኝ እንዴት ዝምላለሁ በሚል ከዛ ቅናት በቅንነት በፍቅር የምትወዱት ሰው ስልክ እያወራ ሌላ ላይ እያየ የሆነ ገደል ውስጥ ሊገባ ብታዩ ዝም አትሉ እያያችሁ ገደል አለ ልትገባ ነው ብላችሁ ትይዙታላችሁ ስለዚህ ከፍቅር የተነሳ እንደዛ ብላችሁ ተረዱ የምናገረው የማንንም እምነት ማንቋሽሽበት ምንም አይነት ሞቲቭ የለም ከፍቅር የተነሳ እንደሆነ ተረድታችሁ የተቀየማችሁን ሰዎች ካላችሁ በጣም ይቅርታ በጣም ነው የምወዳችሁ በጣም ነው የምጸልይላችሁ የእናንተን መልካም ነገር ማየት እንፈልገው መንግስተ ሰማያት ሁላችንም እንድንገባ ጌታ ኢየሱስን እንድናገኝ ከሱ ከጌታ ኢየሱስ ሞትና ትንሳኤ የተገኘውን መንፈሳዊ በረከት ሁሉ አብረን ተካፋይ እንድንሆን ነው ፍላጎቴ ሌላ ምንም ነገር የለም ከዛ ውጪ ይቅርታ እንዳደረጋችሁ ደግሞ 100% እርግጠኛ ነኝ በጣም ነው የምወዳችሁ እጅግ በጣም ነው ማከብራችሁ አጠፋለሁ ሰው ነኝ ሁላችንም እናጠፋለን አገልጋዮች የተባለን በሙሉ ፐርፌክት ስለሆነን አይደለም መድረክ ላይ እየቆምን ያለ ነው የመዝሙር አልበም እናወጣው እኛ ስተት የለሽ ስለሆነ ሳይሆን እንደማንኛውም ሰው በተለያየ ችግር ውስጥ እናልፋለን በተለያየ የህይወት ፈተና ውስጥ እናልፋለን ከዛ ሁሉ ውስጥ ግን እየጠበቀ እያዳነ ምህረቱን እያበዛ በተአምራቱ የሚያኖረን ጌታ ኢየሱስ ነው እግዚአብሔር ነው ስለዚህ ስናጠፋ ትነግሩናላችሁ የሚያንጽም ነገር ደግሞ ካለን ያንን ተቀበሉናላችሁ ማለት ነው ለህይወታችን የሚጠቅም ነገር አይጠፋም መቼም ከህይወት ልምዳችን ከእግዚአብሔር ቃል ከብዙ ነገር ምን መክረው ነገር ሊኖር ይችላል ያንን በቅንነት ተቀበሉን ግን ደግሞ አንድ አይ ጋራንቲ ማጥፋታችን አይቀርም ስናጠፋ በትዕግስትና በምህረት ለፉን በፍቅር ገስጹ ስድብ ምንጩን እናውቀዋለን ሁላችንም ከየት እንደሆነና በጣም በተለይ በዚህ ዘመን በጣም ሶሻል ሚዲያ በቃ የስድብ መሳሪያ መሆኑ በጣም ያሳዝናል በእውነት ልጆቻችን ነገር እንዴት ሆነው ነው ይሄንን ሶሻል ሚዲያ እንዴት ነው ያሳስበኛል በእውነት ልጆች ያድገው እንዴት ነው ማደናቸው ከዚህ ነገር ከዚህ ማህበረሰብ ከእንደዚህ አይነት አሰራር እንዴት እንደማደናቸው ያሳስበኛል እርግጠኛ ነኝ ወላጆች የሆናችሁ ሰዎች በሙሉ እንዲህ አይነት ሐሳብ እንደሚኖርባችሁ ስለዚህ የምትሳደቡ ሰዎች ተራ ነገር በጣም ተልካሻ ነገር በሰው ፐርሰናል የሆነ
ህይወት ውስጥ ገብታችሁ አስተያየት የምትሰጡ የሰው በቃ በጣም ዲፕ የሆነ ነገር ውስጥ እየገባችሁ ጣልቃ እየገባ የምትሳደቡ ሰዎች ባካችሁን ተው። ምንም በቃ የሚጠቅም ነገር የለውም። እናንተ ናችሁ የምትጎዱት። በርግጥ ተሰዳቢው ምንም አይሆንም። ተሳዳቢው ነው የሚረክሰው። መጽሐፍ ቅዱስ ከአፍ የሚወጣው እንጂ ወደ አፍ የሚገባው አያረክስም ተብሏል። ስለዚህ ከአፍ የሚወጣው ያ አፍ ከአፉ የሚያወጣው ሰው ነው እንጂ ተሰደበው ሰው ምንም ለጊዜው ሴንሲቲቭ የሆነ ሰው ከሆነ ሊሰበር ሊጎዳ ይችላል። ነገር ግን ከሁሉም በላይ የሚጎዳው ተሳዳቢው ነውና ፌስቡክን ለመልካም ነገር እንጠቀምበት። የፕሮቴስታንት እምነት ተከታዮችም ይሆናችሁ ሌላም እምነት ተከታይ ይሆናችሁ ባካችሁ ሁላችንም መቼም ፈሪሃ እግዚአብሔር አለን በውስጣችንና ለመልካም ነገር ለመተናነጽ መልካም የሆኑ ነገሮችን ሼር ለማድረግ ብቻ የምንጠቀምበት መልካም ነው። yes እያስባለሁ ዛሬ ኬፋዬን ደግሞ ጠራውበት ምክንያት አሁን በተናገርሽ ነገር ሁሉ በጣም ነው መስማማው። ሶሻል ሚዲያ ለመጀመሪያ ጊዜ ተጠቀምኩት 16 ዓመት አካባቢ እና በዛ ጊዜ የሚጠቀሙ ሰዎች እንደ መጀመሪያ አካባቢ ላይ ጥሩ ነበር። የቸርች ጥቅሶች ይበዙ ነበር። አንዱን መመካከር ነበር፣ ጸሎት ነበር። ሰዎች መዝሙሮችን ሼር የማድረግ ነገር ነበር። ከዩቲዩቦች ላይ ያመጡ መዝሙር 6 years ago ፌስቡክ መንፈስ ያነበር እና ከቅርብ ጊዜ ወዲህ ግን የፌስቡክ መልኩ ተቀይሯል። እና አልደነግጥም ኬፋዬ እኔ በእውነት በጣም ነው የምደነግጠው። አንዳንዴ እንደዚህ አይነት ነገር አልነበረም ፌስቡክ ከመጀመሩ በፊት። ሰው እንደዚህ ያው ቤት ለቤት አይ ቲንክ የሰው ማንነት የማህበረሰባችንን ማንነታችንን በጣም ገለጠው ሶሻል ሚዲያ። እንደዚህ ነበር እንዴ ኢትዮጵያውያን እንደዚህ አይነት ህዝብ ነን እስክትል ድረስ ያስደነግጥ ነው በጣም እና በጣም ነው የሆነ በጣም አንዳንዱ በቃ ያስደነግጠኛል በጣም በእውነት ያ ከባድ ነው። ምክንያቱም አጠቃቀሙን አላወቅንበትም ነው። እኔ የምለው ነገር ምንድነው በ6 ዓመት ውስጥ ነን ስቶፕ ነው እንግዲህ ፌስቡክ ላይ መዝሙሮችን ዘምራለሁ፣ መልእክቶችን አቀርባለሁ፣ ምን አደርጋለሁ። ይሄንን በማደርግበት ጊዜ ግን ታጠፋለህ ወይ ብትኝ አዎ አንዳንድ ጊዜ የምናገራቸው ነገሮች ካደረኩት መልካም ነገር ግን አይብስም። በቁጥር እቺና ይሄን ብለዋል እቺን ይሄን ኬፋ እንደዚህ ነገር ሊባል ይችላል እንጂ የ6 ዓመት መልካም ነገርን ሊያጠፋው አይችልም። በአንድ ጊዜ ዲስትሮይ የሚያደርጉብሽ እና ሌላው ደግሞ ከመልካም ጎን ይልቅ ክፉ ነገር የሚያይ ጀነሬሽን በዛ። በነገራችን ላይ በጣም አይ ቲንክ እኔ ስገምት ሶሻል ሚዲያ ላይ በጣም የሚያጮሁት እና የሚጮሁት ኔጌቲቭ ነገር ያዙት ጥቂት ሰዎች ሆነው ግን በጣም ያን ነገር እየተቀባበሉና የብዙ ሰው ድምጽ እያደረጉ የማሰማት ነገር አለ። እኔ አንዳንድ ሰዎች በኔ ፔጅ እንኳን ስማቸውን ቀይረው የሚያውቁኝ የማውቃቸው ሰዎች ስማቸውን ቀይረው ለመስደብ እንዲመቻቸው የሌላ ሰው ፎቶግራፍ አድርገው ይሰደቡ ሰዎች እንዳሉ አውቃለሁ። አንዳንዶቹን እነማን እንደሆኑ እንኳን አውቃለሁ። እነሱ አያውቁም እንደማውቅ ያን እንደሚያደርጉ የቅርብ ሰዎች የሚባሉት ስም ቀይረው ይሰድቡኛሉ። ግን ለመልካም ነገር ቢተጋ እኔ ምን የምለው ነገር ምንድነው የሚጻፍበት ሰው ኦር ደግሞ የሆነ ነገር የሚባል ሰው ምንም እንደማይጎዳ በዚህ አጋጣሚ ሁሉም ቆሟል። አሁን እኔ ሾክ ያደረኩት ከቅርብ ጊዜ ወዲህ ስፔሻሊ አሁን ፕራይም ሚኒስተሩ ላይ ተሽኮና ፕራይም ሚኒስተሩን 100,000 ሰው ነው ባንድ የደገፈው 100 ሚሊዮን ሰው ደግፎታል ባንድ እና አዚም ታይም ትንሽም ለመታገስ ጊዜ ለመውሰድና አመትና አመታት ወራቶችን ለመስጠት የሆነ ነገር እስኪሆን አልተጠበቀም። within a second ተቀይሮ ሌላ ታሪክ የተፈጠረው ሚዲያ ላይ ያደረገው። እኔ የምለው ነገር ምንድነው የምንተጻነጽበትን አንዱን የሚደግፍበት አንዱን ኮሬክት የሚያደርግበት። አንቺ ምግብ ቤት ስትገቢ ምንድነው ያለው በቃ ሮንግ ነገራችን ለኛ ነገሩን ጉድ ጥሩ ነገር ሰርተን ከሆነ ደግሞ ያቀርብንላችሁ ማዕድ ጥሩ ከሆነ ለወዳጆቻችሁ የሚባል ነገር አለ። አዜ ክርስቲያን እንደዛ ማድረግ አለብን ብዬ ነው አስበው እና የሶሻል ሚዲያ መልኩ ተቀይሯል። ይሄን መቀበል አለብን። መጀመሪያ ተቀይሯል፣ መልኩ ተቀይሯል፣ ተጠቃሚዎች ተቀይረዋል። ኢኖሰንት ሰዎች ጽሁፍ አይጽፉም። አይ ቲንክ መስተካከል ያለበት ይመስለኝ በጣም ፖዚቲቭ ተጽዕኖ ማምጣት የሚችሉ ሰዎች፣ እውቀት ያላቸው ሰዎች፣ በጥበብ መናገር የሚችሉ ህዝብን ወደ መልካም ነገር መመለስ የሚችሉ ሰዎች እየወጡ መጻፍና መናገር አለባቸው። እነሱ ተደብቀው ነው ያሉት። በጣም ጎጂ መርዝ ያላቸው ሰዎች ደግሞ በድፍረት እየተናገሩ ነው ያሉት። ስለዚህ ይሄ አሲድ መረጨቱን የሚያቆመው እና የተረጨው አሲድ ደግሞ ሊደረግ የሚችለው እነዚህ ሰዎች መልካም ነገር ያላቸው ሰዎች በድፍረት እየወጡ ይሄን ሶሻል ሚዲያ መቆጣጠር ሲችሉ ነው የሚል እምነት አለኝ።